ሰላም ውድና የተከበራችሁ በመለው አለም የምትገኙ ውድ ሀገሪ ልጆች እንዲሁም የማርታ ዩቲዩብ ቻናል ተከታታዮች እንኳን ወደ ማርታ ቻናል ወደ ቻናላችሁ በሰላም መጣችሁ እንዴት ናችሁልኝ ወገኖቼ ሁሉ መልካም ሁሉ ሰላም እኔ ጋር እግዚአብሔር ይመስገን በጣም ደና ነኝ ዛሬ እንግዲህ ተመልሼ በወይባ ቪዲዮ መጥቻለሁ እንግዲህ እንደምታዩት በዚህ መልኩ እየታጠንኩ ነው ሁለተኛ ዙር ነው እየተጠቀምኩ ያለሁት በጣም ቆንጆ ነው እንደምነግራቸው አይኔ ሰውነት ሁሉ ተቃጥያለሁ ያው ጭስ አለው በጣም እጅግ ይከብዳል ግን ጥቅሙ ያን ያህል በጣም ብዙ ነገር ስላለው የማይቻል ነገር ና ይቻላል ለበጎ ነገር ይቻላል እና አንደኛ ነገር እንደ እስቲም ነው በጣም ጠቃሚ ነው ለጸጉራችንም ለሰውነታችንም ትንሽ አይናችን ልምዱ ከሌለን በተለይ ይከብድ ይችላል ጭስን ይከብዳል ብቻ ግን ጥሩ ነው በሰውነቴ በአካሌ በወገብ በብዙ ሰውነቴ ውጤት አግኝችበት እና ተመልሽ የመጣውበት ጉዳይ ደግሞ ብዙዎቻችሁ ወይዋ እንዴት ነው የምትጠቀሚው አጠቃቀሙን አሳይን መጀመሪያ እንደዚህ ለመታጠን ሁለተኛ ነገር ደግሞ ወይባ ምን አይነት ነው ላላችሁኝ ወይባ ይሄን ይመስላል ብዙ አይነት አለው የሚቀላቀል ማለት ነው አንድ አይነት አይደለም እጣኑ መጨረሻ ላይ የሚደረግ አለ መጨረሻ ላይ የሚደረግ እጣን አለ መጀመሪያ ይሄንን ነው ከመጠቀማችን በፊት ግን ማጠቢ ይኖርብናል በዚህ መልኩ በደንብ እናጥበዋለን በብዛት ነው ያለኝ ነገር ግን ባለፈም እንደነገርኳችሁ ስራ ቦታ የተወሰነ ያህል ነው ይ የመጣውትኝ በይበልጥ በዚህ ቪዲዮ ካልተረዳችሁኝ ወይም ደግሞ ማንነቱን ምን አይነት ነው ብሎ ለመግዛት ካልተረዳችሁኝ ካልገባችሁ ተመልሼ በድጋሚ ወይ ፎቶን እለጥፍላችኋለሁ አሊያም ደግሞ ተመልሼ ቪዲዮ ሰራላችኋለሁ ማለት ነው ብዙዎቻችሁ በጠየቃችሁኝ መሰረት ተመልሼ ይህን ቪዲዮ ሰርቼላችኋለሁ ወይ እንግዲህ ይህን ይመስላል በዚህ መልኩ በደንብ ማጠብ ይኖርብናል ከመጠቀማችን በፊት በመቀጠል ደግሞ እንዴት ነው ታጥቦ ወዲያው መጠቀም እንችላለን ወይ አሊያም እንዴት እርጥብ እንዴት ሊሆን ይችላል ካላችሁኝ እንደውም የሚያስፈልገው እርጥብ ነው ምክንያቱም እኛ የምንፈልገው ጪሱን ነው መጀመሪያ ክሰል ያስፈልገናል እና ክሰል ካቀጣጠልን በኋላ ማንኛውም የትም ሀገር ክሰል አለ እና ካቀጣጠልን በኋላ ይሄንን ወይዋውን በዚህ መልኩ ካጠብነው በኋላ በዚህ መልኩ እንፈልጠዋለን መፍለጫ ካለን በመፍለጫ እንፈልጠዋለን ከሌለን ደግሞ ትንሽ አቅም ያለው ጠንከር ያለ ቢላዋ ካገኘን እንደምታዩት እኔ በቢላዋ ነው እየተጠቀምኩኝ ያለሁትኝ ቢላዋ ቆንጆ ነው ጠንካራ ነው ስለሚችል ስለማይሰበር በዚህ መልኩ እየተጠቀምኩት ነው ማለት ነው ሰባብረዋለሁ እና እናንተ ባላችሁ የሆነ ከዚህ የተሻለ መፍለጫ ካላችሁ አሪፍ ነው እና ደግሞ እጃችሁን እንትን እንዳትሉ እንዳትቆርጡ ተጠንቀቃችሁ በዚህ መልኩ ምንድን ነው ተፈልጡታላችሁ ማለት ነው አሊያም ደግሞ ከኢትዮጵያ እኔ አሁን የተረዳሁት በዚህ ቪዲዮ እዛው ሰባብረው እዛ መፍለጫ ስላለ ኢትዮጵያ ፈላልጠው እንዲያመጡል እንዲልኩልኝ በሁለተኛ ዙር እንደዛ ስብ ያለው ማለት ነው አሁን ለጊዜው ግን እንግዲህ እንደምታዩት ፈልጬው በቢላዋ በዚህ መልኩ መጥቻለው ማለት እና ዛሬ የምጠቀመውን ያህል የምፈልገውን ያህል በዚህ መልኩ አዘጋጅቻለሁ እና ተመልሼ ውሃ አስነካዋለሁ እርጥቡ ሲሆን እኛ የምንጠቀመው ተጠቀመው እንዳልኳችሁ ጪሱን ነው የምንፈልገው እሳትነቱን ሳይሆን ከሰሉ ከተቀጣጠለ በፈሙ ላይ ስለሆነ ስለምናስቀምጠው እርጥሙን አለበት እንደምታዩት ክሰል በዚህ መልኩ አቀጣጥ ያለው ብዙ መብዛት አይኖርበትም ምክንያቱም በተለይ ግን የእሳቱ የመቀመጫው ከፍታና ዝቅታውን መምረጥ አለብን እሳት በጨመር ልክ ከፍታ መኖር አለበት የምንቀመጥበት ወንበር ማለት ነው ዝቅተኛ ከሆነ ግን እሳቱም ሆነ ወይባውን መቀነስ ይኖርብናል ምክንያቱም በጣም ይለበለባል ማለት ነው እና እቃ ደግሞ በምን አይነት ነው የምትጠቀም ይውላላችሁ እቃ ይሄንን ነው እናንተ ያላችሁ መግዛትም ትችላላችሁ ከሌላችሁ ደግሞ በዚህ መልኩ ባላችሁ ማለት ነው አሁን እዚህ ይሄን እንደ ሸክላ ድሮ ወጥ እንደምንሰራበት ኢትዮጵያ ውስጥ እንደዚህ አይነት ሸክላ ስላለ በዚህ በዚህ መልኩ አዘጋጅቻለሁ ሸክላ ስላገኘው ማለት ነው ወንበር ደግሞ ለራሱ ብያዘጋጀውት ወይም የገዛውት የለኝም አቤት ባለው ነገር እንትን ብዬ ነው መጀመሪያ ንጹህ ማድረግ ይኖርብናል ምክንያቱም ራቆታችንን ስለሆነ ከላይ ትንሽ ጣል አድርገን ነው የምንቀመጠው ይሄኛው ያው ከማዕፀናችን ወይም ደግሞ ከውስጣችን ስለሚወጣ ወደ ሰውነታችን ስለሚሄድ ቢያንስ ሰውነታችንን እንዲከፋፍተን ክፍት እንዲሆን ሰውነታችን እንትን ማድረግ ይኖርብናል በማስተካከል ይኖርብናል ልብስ መቀነስ ይኖርብናል በስተመጨረሻ ደግሞ እንደምታዩት ወንበሩ ይሄን ይመስላል በዚህ ምንም ቀመጣው እናመሰግናለሁ በሌላ ቪዲዮ እስክንገናኝ